በጣም ይገርመው ከ8 አመት ከ7 አመት በፊት ቃለ ምልልስ አድርጌለታለሁ ሰው እዛው ላይ እንደውም ጭራሽ ወጣት ሆኖ ይመጣል እኔ አርጅቻለሁ እዚህ ነው ያለው ቤተሰብ አሜሪካን ያለውና ናፍቆት እንዴት ነው መታቻችለው ከባድ ነው አንደኛ አንድ ከለመድኩት ነገር ወጥቼ ወደ አለመድኩት አዲስ ነገር ውስጥ ነው አላንድ አመት ዲያስፖራ ነበር ካረን ትልይ ኦልሞስት ዲያስፖራ እንኳን አልባለም ይሁንልህ እሺ ከፊል ዲያስፖራ ከፊል አሜሪካ እንደመኖር ብለህ ነው የመጣው ያ ለምጣ ማለት ቤተሰቦች እዛ ናቸውና ስትመጣ ምን ወሰነን የመጣው መስራት እንዳለብኝ ወስኜ ነው የመጣሁት እዛ መስራት አትችልም ነበር አልችልም እየሰሩ መኖር ይቻላል ይሄ አይቻልም ብዬ አይደለም የውስጥ እርካታን በተመለከተ ግን የውስጥህን ነገር አውጥተህ ሰርተህ የምትረካበት ነገር እኔ በአርት ረካለሁ እንዴ እንደ ጥያቄ ግን አሁን ምናልባት ስደቱ ይሆን የፍቹ መንስኤ አሁን ለምሳሌ አሜሪካን ሀገር ባትጂ ኖሮ ከጥላሁን ጉክሳ ጋር የነበረሽ የትዳር ህይወት እንዲም ይሆን ይመስልሽ ነበር እንደዛ እንኳን ማለት ይከብዳል ገብቷል እንደዛ ማለት ይከብዳል ሁለታችንም ጥሩ ሰዎች ነን ብዬ አስባለሁ ነገር ግን ያው እንግዲህ አንዳንድ ጊዜ ሁለት ጥሩ ሰዎችም የራሳቸውን አመለካከት የራሳቸው የሆነ መንገድ የራሳቸው የሆነ ነገር ይኖራቸዋል እንደዛ በሚሆን ጊዜ ያው ሪስፔክትፉሊ እኔና እሱ ከተለያየን በኋላ ከረጅም ጊዜ በኋላ ነው እኔ መለያየታችን የተናገርኩት ማለት ከ7 አመት በኋላ ከተለያያችሁ 7 አመት ቆይታችሁ አዎ ምክንያቱም በዛ ወቅት ያው ሁሉ ነገር የቤተሰቡ ነገር የዚህ የግሪን ካርድ ጉዳይ ምናምን ስለነበረ ዝም ማለት ስለነበረብኝ ነው በኋላ ግን ያየሁት ነገር ትክክለኛ ታይም የሚባል ነገር የለም ነገሮችን ለማውጣት በእኛ ሶሳይቲ መቼም ቢሆን ልክ አይደለ ብትቀድም ልክ አይደለ ብትዘገይም ልትወቀሳለ ምንም ገባ እና ያ ነበር ግን ያም ቢሆን ጥሩ ነው ምንም አይደለም አስተምሮን አሳለፈ አይደለ እና ያ ነው ግን እሱ አይመስለኝም መሄዳችን መለያየታችን አይደል እኔ አንተም ተሞሽራ አዎ አግብቻለሁ ኦ አዲስ ህይወት እንዴት ነው በጣም ደስ ይላል የባለቤትን ፎቶ ያየሁ ነበር እዛ ጋር አዎ ዘማሪ ነች ሰባኪ ናት ዘማሪ ናት በቃ ሁለገብ አገልጋይ ናት ትውቃችሁ ከማገልገል ጋር የሚገናኝ ነው ነው ማለት ይቻላል እኔ ሳያት አው እሺ ሷስታ ገለግል መድረክ ላይ ነው ያየኋት ከዛ በኋላ ተመኘኋት ከዛ በኋላ ይባላል እንደ ተመኘኋት አገኘኋት ይባላል እንደ ተመኘኋት አገኘኋት ይባላል ለገነ ያው ከዛ በኋላ በደንቡ መሰረት ሚገባውን መንገድ ሄጄ አገባዋስ ማለት ነው አሁን ህይወት እንዴት ነው እጅግ በጣም መልካም ነው ደስተኛ ነኝ በጣም ደስተኛ ነኝ በጣም ደስ ብሎኝ ነው የምኖረው አይ ቲንክ በውስጥ ያለው ደስታ ራሱ ፊቴ ላይ ይወጣ ይመስለኛል ባለፈው ጥላሁን ጉክሳ እዚህ መጣ ጊዜ አዲስ ህይወት መጀመሩን ማግባቱን ተናግሮ ነበር አዲስ ህይወት ሲጀምር ካንቺ ጋር ደግሞ ለምሳሌ ልጅ ወልዳቸዋል ያለፈው ነገር አለና ሁለቱ እንዴት እየተስተናገደ ነው ማለት እኔ በጣም ነው ደስ ያለኝ ገና መጀመሪያ ነገር ሲሰማ እጅግ በጣም ነው ደስ ያለኝ ምክንያቱም ጥሩ ነው የምመኝለት ደግሞ እንደምታውቀው በተለይ ለወንድ ልጅ ብቸኝነት ከባድ ነው በዚህ ላይ ደግሞ ያወዳደቁ ጥሩ ቦታ ነው ገብቷ ያንን ሁሉ አገናዝቤ ለራሱ በጣም ደስ ብሎኛል እንኳን ደስ አለ ብለሽ ኦ ያ በደም ኮንግራቹሌሽን ባለቤቱ ነው ወርተሻት አልተገናኘንም እንትል አልገጠመኝም ወደፊት ይገጥመኛል ብዬ አስባለሁ ግን ለሱ ወዲያው ነው እሱ ያቃል ባይ ሰማ ምን እንደዛ አለል እንደምችል ያቃል ባለቤቱ ያለው ስሜት ምንድነው ቲያትሩን በተመለከተ ምን ያህል ድጋፍ ታደርግልሃለች ወደዚሁ ፕሮፌሽን የተጠጋች ናት ምክንያቱም ቴሌቪዥን ላይ ትሰራለች መንፈሳዊ ቴሌቪዥን ላይ ፕሮግራም አቅራቢ ነች ኢንተርቪው ታረጋለች አንተን አርጋለች
አላደረገችኝም። ለምን? ምክንያቱም አጉል ነው። እኔ ለሚስትነት ያሰብኳት እሷ እኔን ኢንተርቪው ማድረግ ከባድ ነገር ነው። እኔ ነኝ ባይሆን ኢንተርቪው ያረኳት። አዎ፣ አንተ አርጋሃል። አረኩ። እንዴት ነሽ? ደህና ነሽ ወይ? እንደምን ነሽ? ህይወት እንዴት ነው? ሰላም ነው ወይ? እንዴት አለሽ? እያልኩ እያጠናው ኢንተርቪው እያደረኩ ወደ ጎሌ ሄድኩ ማለት ነው። ተሳካ? አዎ፣ እግዚአብሔር ይመስገን። አሁን ህይወት እንዴት ነው? እጅግ በጣም መልካም ነው። ደስተኛ ነኝ። በጣም ደስተኛ ነኝ። በጣም ደስ ብሎኝ ነው የምኖረው። እኔ ብቸኝነቱ ስላስመረረኝ ነው ያገባሁት። ግን ሰርግ ደግሼ ምንድን ነው የማስተምረው? ሌላው ለሚያየኝ ለሚከተለኝ ምንድን ነው የማስተምረው ትምህርት የሚለውን ነገር ብዙ አሰብኩበት። ስለዚህ ከእሷም ጋር ተነጋገርን። ከዛ በኋላ ይሄ ነገር አስፈላጊ አይደለም፣ ነገር ግን ህጋዊነቱን በተመለከተ ህጋዊ አካሄድ እንዲኖረው በመዘጋጃ ቤት የሚሆኑት ነገሮች ከሆኑ በኋላ በቤተ ክርስቲያን ደግሞ እውቅና እንድናገኝ መዘጋጃ ቤቱ ይህንን ሰጥቶናል፣ እናንተ ደግሞ እውቅና እንድትሰጡን እንጠይቃለን ብለን ጠየቅን። ልክ በዚህ መልኩ ነው የሄደው። ከዛ ባለፈ ሌሎች ነገሮች ለማን ምን ትምህርት ያስተምራሉ? እነዚህ ነገሮች ጠቃሚ ስላልሆኑ ነው ሰርግ መደገስ የሚባለውን ነገር አላስፈላጊ እንደሆነ አምኜበት የተውኩት። ሄልዬ ጥላሁን ጉግሳ አዲስ ህይወት ጀምሯል። ያግብቶ ሄለን ታደሰ እንዴት ነች? ጥሩ ጥያቄ ነው፣ ግን መልሱ ቢቆያ ይሻል። ካርድ ቢሰጣ ይሻል። እንደዛ ነው። እኔ እንኳን አሁን በራሴ ላይ ነው ፎከስ ያረኩት። ስራም ብቻ ሳይሆን ባለፉት ጊዜያቶች ብዙ ሚስቴኮች ሰርቻለሁ በራሴም ማለት ነው። ምን መውሰድ የሌለብኝ ዲሲሽን የወሰድኩባቸው ታይሞች አሉ። ሪዝን አላቸው ለሁሉም ያንን ነገር ያደረግኩበት። ቀላል አይደለም ብቸኝነት፣ በተለይ አሜሪካን ሀገር ገብተሃል እና አቋራጭ መንገድ ትፈልጋለህ። ግን ያው እያቆየ ስትሄድ ደግሞ ከስህተት ትማራለህ። ገባ? ስለዚህ እኔ አሁን የምረግጠውን መሬት ሁሉ በጥንቃቄ ነው የምረግጠው። ቦምቢ ኑሮ አይኑሮ አላቀስ። በጣም በብዙ የተለያያችሁ ሰሞን ወሬው እንደወጣ ሰሞን አንቺም ደግሞ በጊዜው ፎቶዎችን ለቀሽ ሰዎች አስተያየት ሰጡበት ነበር። እነዛ ነገሮች መቀጠል አልቻሉ። እሱም ለዛ ነው የምልህ። ገብቶሃል? እኔ ነገሮች እንደማይሆኑ ማየት በምጀምርበት ጊዜ አየህ፣ አሁን ስታክ አደረኩኝ በዛ ወቅት። ምክንያቱም ኦልሬዲ አናውንስ አድርጌያለሁ። ገብቶሃል? ለዚህ ጊዜ ወሰደብኝ። ግን ምንድን ነው የእኔ ፕሪንሲፕል ደግሞ 10 ጊዜ ለካ አንድ ጊዜ ቁረጥ ነው። ገብቶሃል? ስለዚህ እኔ በዛ በማይስማማኝ ነገር ለሰው አፍ ብዬ ረዥም አመት መኖር አልችልም። ባህላችንም የተለያየ ነው። ያው እሱ አሜሪካዊ ነው፣ ነጭምና ጥቁርም ስትሆን ብዙ ነገር አለ። ገብቶሃል? እንትን የሚል ያንን አስቤ በቃ መሆን የለበትም አልኩኝ። ነገሩን ቋጨሁት ማለት ነው። ቀላል አልነበረም ግን ያው አሁን እንደዛ አይነት ነገር እንዳይደገም ደግሞ ለዚህ ነው እርምጃን ሁሉ። አዎ፣ ያኔም ፈጥኜ ነበረ። ከአንድ ህይወት ወደ ሌላ ህይወት ፈጥኜ አልነበረ። ቅድም እንዳልኩ አልተናገርሽውም እንጂ አልተናገርኩትም። ሰባት ዓመት ብቻ ያኔ ኖርኩበት ጋፕ በጣም ረዥም ነበር። ሰው ግን ያንን ስላላወቀ የመፍረድ ስሜት ነበር። ሪሌሽንሽፕ ላይ የዘለልኩ ስለመሰለው ነው በጣም ወቀሳ ነበር። ወቀሳ ኦንላይን ደግሞ ለሁሉ ሰው አታስረዳም። ጊዜ ያስረዳው ብለህ ዝም ትላለህ። ይሁን ነገሮች አልፈዋልበት በጣም እዛ ነው። ስለዚህ ጊዜው አይደለም አሁን ብዬ ነው። እግዚአብሔር የሚያደርገውን ወደፊት እናያለን። ግን አሁን ዝግጁ አይደለሁም። ስራዬ ላይ፣ ኑሮ ላይ፣ ቤተሰቤ ላይ ነው ፎከስ ያደረ። በአሜሪካ ኑሮ በጣም ፈትኖሻል? በጣም ደም አንዳንዶች ሲነግሩኝ በዙሪያሽ ያሉ ሰዎች የዲፕሬሽን ወይም ደግሞ ይሄ ድብርት ያጠቃሽ ነበር። በጣም አስቸጋሪ ጊዜ ነው ያሳለፍኩት። ምንድን ነው አስቸጋሪ ያደረገው? ያው አሜሪካ ነገር ሁሉም ሰው ሰርቫይቭ የሚያደርግበት አገር ነው ከተወሰነ ጊዜ በኋላ። የእኔ ግን ትልቁ ልጆቼን ጥዬ አልሄድም ማለቴ ነው። ያለምንም ረዳት 4 ልጅ ይዞ መሄድ ከባድ ነው። ወይ ዲቪ ደርሶ ወረቀት ተስተካክሎልህ መጀመሪያ ፕላን አድርገህ ወይ ዘመድ እዛ ኖረው ሲሆን ጥሩ ነው።
እኔ ግን እንዲው ለቫኬሽን እንደሄድኩ ነው ልጆቹን ይዤ ቀረሁት። ፕሮሰስ ይወስዳል ግሪን ካርድ ለማግኘት ሲቲዝን ለመሆን እያንዳንዱ ጊዜ አለው። እስከዛ ጊዜ ድረስ ደግሞ መስራት አትችልም በህጋዊ መንገድ። እሱ በጣም የጎዳኝ ሁኔታ ነው። አንዱ ነው። በርግጥ ይሄ ትንሽ ይያለ ነው አሁን አድጓል። ባጋጣሚ እንግዲህ ይሄን ፎቶኬት እንዳመጣው አላቀም አሁን አድጓል። ግን እሱ ነው ወንዱ ትንሹ። እዚህ ውስጥ አራት የሆናችሁ ታንቺ ገብተሽበት ነው? አዎ አንደኛው። አንቺ ከምር ግን ሄለን ተምታ የትኛው አነሽ አንቺ? ትልቆ ነው አለ በጣም። አዎ እግዚአብሔር ይመስገን። ልጆቹን ይዤ እዛ በተቀመጥኩ ጊዜ እሱ እዚህ ነበረ እና ልጆች ስለሆኑ አያገናዝቡም። እዛ አጠገባቸው አለመሆን ብቻ ነው የሚያዩት። የላይፍን ነገር አያገናዝቡም እና እንደ መቆጣትም እንደገና ሲደውልም አያናናግርም ምናምን ማለት ነው። እንደዛማ አይደለም እሱ እኮ መተኛታችሁን እንኳን ተኝታችሁ እንኳን የማያምናችሁ አባት ነበረ። ገና ከውጭ ራሱ በር ሲንኳኳ ድምጻቸው ሰዎች ድምጽ እንደማላችሁ የሚለው እንዳይቀሰቅሳቸው የውጭ በር ድረስ ሮጦ በሩን ይዘጋ ነበር። እንደዚህ ነው እያልኩ ነግራቸው ነበር። አሁን ለዛ ነው ሪሌሽንሺፑ ሳይቋረጥ ረጅም ጊዜ ቢለያዩም ከቆመበት እንደውም በሚገርም ፍጥነት ቀጥሎ በጣም በጥሩ ሁኔታ ነው ያለው እና እሱም ክፉ አይናገርም እኔም ክፉ አልናገርም። ሲጀመር እሱም እኮ በራሱ ክፉ ሰው አይደለም። እኔም አቃል የሌለውን ደግሞ ፈጥራ አታወራም። ገብቶሃል? ጥሩ አባት፣ ጥሩ ቤተሰብ። ያው ምልህ ሁሉም ነገር አሁንም በጣም ደስ በሚል ሁኔታ ልጆቻችንን እየተመካከርን ነው የምናሳድገው።